በዝግጅቶቻችን አሁንም ዘና ያላችሁን ተማምናለን። ስለዉበትዎ ሳደንቅ ቀኑ መሽቶ ይነጋል ወፎቹ ሲንጫጩ አፍቅርጥ ይወልሽ ስለዉበትዎ የሚለው ፕሮግራም ላይ እንገኛለን። አዎ እሺ ምን ይመስላል እንግዲህ ባዶ ጄን አልመጣም አይደል? የሆነ ነገር ጄን ነው የምመጣው ስለዉበትዎ ላይ ስመጣ። ልክ ባለፈው ጊዜ ታስታውስ እንደሆነ የወዶች የዉበት ሳሎንና ስፓ ጎራ ብለን ነበር። እሺ በኮሮና ዙሪያ ምን ምን ጥንቃቄዎች ያደረጉ ነው የሚለውን ለማየት ተንቀሳቅሰን ነበር። ሴቶች ደግሞ ቅራላቸው። ስለዚህ አሁን ደግሞ ሴቶች ነው። አዎ ወደ ሴቶቹ እንደምታቀው እንግዲህ እኛ ሴቶች ብዙ ከወንዶች በተለየ መልኩ ብዙ አይነት የዉበት ነገሮችን እንጠቀማለን። ከጥፍራችን አንስቶ ጸጉራችን አለ ብዙ ነገሮች አሉ። እነሱ አይነት አገልግሎቶች አሁን በኮሮና ሰዓት ጊዜው አስጊ ነው። ኮሮናም ቁጥሩ እየጨመረ ነው። በጣም አስጊ ጊዜ ነው። ህይወትም ደግሞ ቀጥሏል። ህይወት ሲቀጥልስ በምን መልኩ ነው በምን ጥንቃቄ ነው መሰራት ያለብን የሚለውን ነገር ልናይ ነው። እንግዲህ ይሄንን ስናነሳ እንግዲህ አገልግሎት ሰጪዎች የዉበት ባለሙያዎችም በኃላፊነት እንዴት ነው ስራቸውን እየተወጡ ያሉት፣ እኛስ ደግሞ ስንሄድ ምን ማድረግ አለብን የሚለውን ነገር ለተመልካቾቻችን ጥቆማ ለመስጠት ያክል ነው። በጣም አሪፍ ነው። እንግዲህ እሱን እናይልሻለን። አንቺ እኮ መቼም አትጠገቢ። ሄፓ ሄፓ ያለበለዚያ ደግሞ ምን እንደሚሆን ታውቃለህ? እንዳንተ ብልጭ አርገን ጸጉራችንን መሄዳችን ነው። እኔ ተገኝቶ አሁን ቢፈልግም አይገኝኩ። አረ በስለትም አይገኝም። ካልተጠነቀቅን ባለሙያውም ካልተጠነቀቀ ብልጭ ነው። ወይ አስፋው መሸሻ አብረን እንቆይ። አብረን እንቆይ። አብሮ ይስጠን። እንኳን ደህና መጡ። እንኳን ደህና ቆየሽ። እንተዋወቅ እስቲ። እሺ፣ ፍቅር እባላለሁ የቦስተን ዴይ ስፓ ጀነራል ማኔጀር ነኝ። እንግዲህ ኮሮና ቫይረስን በተመለከተ ምን ምን አይነት ጥንቃቄዎች እያረጋችሁ አገልግሎት እየሰጣችሁ እንደሆነ ለማየት ነው የመጣ ነው። እንኳን ደህና መጣችሁ። እንኳን ደህና ቆየሽ። እስቲ ከየት እንጀምር? ከበር እንደምታዩት ሌላ ጊዜ የማናረገውን ነገሮች ነው አሁን ለጥንቃቄው ብለን እያረግን ያለ ነው። አልኮል ሳኒታይዘር እያረግን ነው። ከዛ በተረፈ የሚመጡትን እንግዶች በቀጠሮ እንደዚህ ደግሞ እንደርሱ የሚመጡትን እናስተናግዳቸዋለን። እስቲ ከዚህ ጋር ጀምሮ ያለውን ነገር እኔና እዚህ ጋር እንግዲህ እንግዳ መቀበያዎች ናቸው። ከስተመሮችን በምን አይነት መልኩ ነው የምታስተናግዱት? እዚህ ሶፋዎች ላይ ተቀምጠው ነው ወይስ በስልክ ነው ቀጠሮ የሚያዘው? እንግዶችን ቀጥታ የሚመጡትን እንግዶች እንቀበላለን በስልክ ሪዘርቬሽን። አሁን ባለው መልኩ ግን ሪዘርቭ የሚመጡትን እንግዶች ውስጥ ካሉን ቀጠሮ እናስይዛቸውና እንሸኛቸዋለን። በዛ ሰዓት እንግዶቹ ይመጣሉ። ያንን ያረግንበት ምክንያት ሰዎች እንዳይበዙብን በማሰብ ነው። ሌላ እንግዶች እዚህ ጋር በሌላ ጊዜ በምትመጭበት ጊዜ ቤታችን በጣም ሙሉ ነበረ። አሁን ባለው ሁኔታ ብዙ እንግዶችን ስለማናስተናግድ በቀጠሮ ስለሆነ የምንቀበለው እንደምታዩ ባዶ ነው። የሚመጡትን እንግዶች ሁለት ሰው ከመጣ በሁለት ሰዎች እናስቀምጣለን። አንደኛውን ሰው እዚህ ላይ፣ አንደኛውን ሰው እዛ ላይ። በተነሱበት ሰዓት የሚያጸዱ ልጆች አሉ። እነሱ በደንብ አድርገው ክሊን ያደርጋሉ። ወደ ውስጥ እንግባ። መታጠቢያ ክፍላችን ይሄንን ይመስላል። በፊት በአንድ ጊዜ ሙሉውን ሰዎች የሆኑ ነበር። አሁን ግን እንደምታዩ አራርቀን ለመስራት ያህል ሁለት ሰዎች ነው የምናስገባው። በፊት ምን ያህል ሰዎች ነበሩ? ይሄ ሁሉ ከስተመሮች ይሞሉ ነበረ? በአንድ ጊዜ 9 ሰዎች ማስተናገድ እንችላለን። ለጸጉሩን ለማጠብ ብቻ ሲያጥቡ የሚያጥቡት በእጃቸው ነበር። አሁን ግን እንደምታዩ ጓንት አድርገው ነው የሚጠቀሙት። ለአንድ ሰው ከጨረሱ በኋላ ጓንቱን እዚሁ ጥለው ነው የሚሄዱት። ሌላ ጓንት እንደገና ድጋሚ ያደርጋሉ። እንደው ኮንፈርት አለው? ለሚታጠቡ ሰዎች ፈቃደኛ ናቸው? በጓንት ጥፍር የመቅደድ ነገር ሲያጥቡ ለምን ብዙ መፈተግ አለ ማሸት ስላለ እንዴት ነው እሱን ነገር ቶሎ ቶሎ ቼክ ያደርጉታል? ካጠቡ ጓንቱ አለመቀደዱን ካጠቡ በኋላ ጓንቱ አይቀደድም። የማይቀደድበት ምክንያት አንድ ስታንዳርዱ ነው የጠበቀ ጓንት ነው የምንጠቀመው። ሁለት የማጠብ ስነስርዓት የሚያደርጉ ልጆች ጥፍራቸውን አያሳድጉም። ሁል ጊዜም አጭር ነው። በሚያጥቡ ሰዓት የቆዳ መቧጨር እንዳይመጣ፣ ስለዚህ ምንም ነገር አይሆንም። ግን አጥበው እንደጨረሱ ወደ መጠቅለል ደግሞ ሲሄዱ አውጥተው ነው የሚጥሉት፣ ውሃ ስለሚይዝ ማለት ነው። ሌላው ይሄ አንድ ደንበኛ ታጥቦ ከተነሳ በኋላ ሲንኮች አሉ ማጠቢያው፣ እነሱስ በምንድን ነው የሚታጠቡት? እንግዶቹ እንደተነሱ የሚያጸዱ የጽዳት ሰራተኛ አለ። ኬሚካል አላቸው፣ በዛ አጽድተው
ሌላ ሰው ደግሞ መጥቶ ይቀመጣል። ለሌላ ደንበኛ ደግሞ አገልግሎት ላይ ይውላል። እሺ ሌሎች ክፍሎችን ደግሞ እንመልከት። እንግዲህ ታጥበው ከጨረሱ በኋላ ወደ መጠቅለያ ክፍል ነው የሚሄዱት ማለት ነው። ታጥበው እንደጨረሱ ወደዚህ ወደ መጠቅለያው ቦታ ይመጣሉ። የሚጠቀለሉበት ወንበር እንደምታዩ ተጸርቷል። አንድ ሰው ይሄ የምታዩ ቢጎዲን የሚፈጅበትን ያህል ይጠቀማል። ከተጠቀመ በኋላ አውጥተን የተዘጋጀው ኬሚካል ውስጥ እንከታለን ማለት ነው። ስለዚህ ንጹህ ሆኖ ተቀቅሎ በስነ ስርዓቱ የታጠበ ለአንድ ሰው እዚህ ጋር የተዘጋጀ ነው ማለት ነው። እዚህ ውስጥ ብሩሾች በምንድን ነው የዘፈዘፋችሁት? ይታየኛል ማበጠሪያ ብሩሽ። ይሄ አልኮል አይደለም፣ ኢንተረስት የሚባል ኬሚካል አለ። እሱ ኬሚካል ነው ማበጠር። ከታጠቡ በኋላ ማበጠሪያዎች፣ ብሩሾች እዚህ ውስጥ ይገባሉ። ብረት ነክ ነገሮች ግን አይገቡም ስለሚያበላሻቸው። ስለዚህ ብረት ነኮቹን በመቀቀል ነው ማለት ነው። ብረት ነኮቹን እንደምታያቸው በስትራላይዞቹ በሱ አዘጋጅተናል። ወደ እሱ እንከታቸዋል። በጣም ደስ ይላል። ወደ ሌላ ክፍል ደግሞ እንሂድ። እሺ ይሄ ደግሞ ካስክ ክፍላችን ነው። ይህ ካስክ ክፍል ቀደም ሲል ወደ 12 ሰው ይጠቀምበት ነበር። አሁን እንደምታዩ ርቀቱን ለመጠበቅ ካስኮቹን አንስተናል። በዚህ መልኩ እየተገለገሉ ነው ያሉት። በጣም ሰፊ ክፍል ነው። እንግዲህ እዚህ ጋር የተነሱበት ቦታዎችም ይታያሉ። ይሄ ስካክስ እንዴት ነው? በምን መልኩ ነው የሚጸዳው? ምክንያቱም አንዳንድ ግንባር አካባቢ የሚነኩ ነገሮች ይኖራሉ። አንዱ ገብቶ ሲገባ ሲወጣ በምናንቀሳቀስበት ጊዜ እሱንስ በተመሳሳይ በምንድን ነው የሚጸዳው? በሚገባ ይጸዳል። እንግዳው ከወጡ በኋላ የጽዳት ክፍሎቹ መጥተው ባለን የኬሚካል ያጸዷቸዋል። ከዚህ ከኮሮና ጋር ተያይዞ ያቆማችሁት አገልግሎት አለ? አዎ፣ ሞሮኮ ባዝ ሙሉ ለሙሉ አንሰጥም። ሳውና ስቲም አንሰጥም። ለምንድን ነው እስቲ ለማብራራት ያክል ለምንድን ነው የማትሰጡት? ሞሮኮ ሞር ንክኪነት ስላለው ነው። የሞሮኮ ክፍሉ እንደምታውቂው አንድ ክፍል ውስጥ ሁለት ሰው ነው የሚገባው። ማክስ ማድረግ አትችም። ስቲም አለው፣ ውሃ ያረጥባል። ስለዚህ እንግዳው የሚገለገሉትም እንግዳ መጠንቀቅ አይችሉም፣ የሚሰራውም ሰው መጠንቀቅ አይችልም። ውሃ ነው፣ ስቲም ነው፣ የሚበሰብሱበት ነገር ነው። ስለዚህ ይሄ ደግሞ ላለው በሽታ ተጋላጭ ያደርጋል በማለት ዘግተናል። እንደ አገራችን ውስጥ ልክ እንደተሰማ ነው ወዲያውኑ። አዎ። እነዚህ ነው ሜካፕስ። አሁን ላይ የሜካፕ አገልግሎትም እየሰጠን አይደለም። እዚህ ጋር እንደጨረሱ ወደ ካውያ መሰራት ክፍል ይሄዳሉ። እዛ የሚሰራውን ደግሞ ላሳይሽ። እዚህ ቦታ ላይ የሚደርሰው ሰው ታጥቦ ጸጉሩ ጨርሶ ከዛ በኋላ ደግሞ ደርቆ ነው የሚመጣው። ስለዚህ ይሄ ፔስ ስራ የጋለ ነው። የጋለ ፔስ ስራ ደግሞ ለማጽዳት ስለማይመት መጀመሪያ ላይ በቀዝቃዛው ተጸርቶ ይቀመጣል። ለአንድ ሰው አንድ ከተሰራ በኋላ የጋለው ነገር እስከሚቀዘቅዝ እናስቀምጣለን። በቂ ስቶክ አለን፣ ሌላ እናመጣለን፣ እንሰራለን። እንግዳችን እዚህ ቦታ ላይ አምረው ተውበው ሲጨርሱ ጥፍር ቀጠሮ ስለያዙ ወደ ጥፍር ቦታቸው ደግሞ ይዘናቸው እንሄዳለን። የጥፍር ፕሮግራም ካላቸው ማለት ነው። እዚሁም እንደዛው አለ። ስናልፍ ብረቶች ልንነካ እንችላለን። በጣም ጥሩ ነው ለጥንቃቄ። እሺ፣ ደስ ይላል። ስለዚህ ይሄ ኔል ስፓ ነው ማለት ነው። አሁን ይሄ ኔል ስፓ ነው። ኔል ስፓው በፊት በነበረበት ይዞታ ላይ አሁን አይደለም ያለው። ብዙ ሰዎች ነበር በአንድ ጊዜ የምንቀበለው። አሁን ባለው ነገር ግን ወንበሮች ቀንሰናል፣ ስታፎች ቀንሰናል። እንደምታዩ በጣም ሰፊ ቤት ነው። ብዙ እንግዶች። ስንት ሰው ነበር የምትቀበሉ የነበረው? በአንድ ጊዜ 12 ሰው ማስተናገድ እንችል ነበር። እዚህ ጥፍር ቤት ውስጥ ማለት ነው። እዚህ ጥፍር ቤት ውስጥ ማለት ነው። እግራቸውን ብቻ የሚሰሩ ሰዎች ወደ 12 ሰው እናስተናግዳለን። ከዛ ሌላ ደግሞ ስቴሽኑ በሚችለው እናስተናግዳለን። በቀጠሮ ነው የምናስተናግዳቸው። በምን አይነት ሁኔታ እንደምትሰራ ባለሙያ ላስተዋውቅሽ እና ታስረዳሻለች። አሁን ደግሞ እሺ ይለኛል። ረሃዋ ትባላለች። መልካም ቆይታ። ጤና ይስጥልን ረሃዋ፣ እንዴት ነሽ? የጥፍር ባለሙያ ነሽ? እስቲ በዚህ በኮሮና ሰዓት በምን በምን ጥንቃቄ ነው ጥፍር እየሰራሽ ያለሽ? እስቲ አንዳንድ ነገሮችን አሳይ። እሺ፣ አሳይሻለሁ። ያው የተገቢውን ሁሉ ጥንቃቄ እናደርጋለን፣ ከማስክ ጀምሮ እስከ ግላቭ። ርቀታችንን ከከስተመሮች ጋር ርቀታችንን ጠብቀን ነው የምንሰራው። ያው ጥንቃቄው ከበፊቱ በተሻለ ሁሉን ነገር እናደርጋለን። ለምሳሌ እግራቸውን በሙቅ ውሃ ዘብዝፈን ከጨረስን በኋላ ውሃው ላይ ሳሙና፣ የእግር ሳሙናዎችን እንጠቀማለን። ጨው፣ ሁሉ ነገር እናደርጋለን።
ከዛ በኋላ ነው በሷ ጽድተን ድጋሚ ሌላ በንጹህዋ እንጣቀማለን ማለት ነው። ተዘፈዝፋላችሁ ማለት ነው። ስለዚህ ሌላ ስራ የምትገቡት አሁን የመሞረድ ስራ ነው እየሰራሽ ያለሽው። ሞረዱስ በምን አይነት ሁኔታ ነው የሚጸዳው? ሞረዱም እንዳልኩሽ ቀደም ያው የራስ የሆነ ማጽጃ አለው። የአስትራላይዘር እናደርጋቸዋለን። ሁሉንም ነገሮች መቀየር ካለብንም እንደ አዲስ እንጣቀማለን ማለት ነው። ስለዚህ አሁን የብረታ ብረት ነገሮችስ አሁን አንዳንድ ፈለጎች ጥፍር ላይ ይኖራሉና በብረት ጥፍር መቁረጫ እንዲሁም ደግሞ የተለያዩ ቆሻሻ ማጽጃዎች አሉ። እነሱንስ ነገሮች እንዴት ነው የምታደርገው አሁን? አዎ ሁሉንም ነገር መጀመሪያ ያው ያሉትን ብረቱ ላይ ያረፈውን ሁሉ ነገር መጀመሪያ በአልኮል አጽድተን ከዛ በኋላ ወደ ስትራላይዘር እንከተዋለን። ያኛው ቃ ስትራላይዝ ከይደረግ ድረስ ሌላ ከስተመር በሌላ ቃ እስከዛ ድረስ እንሰራለን ማለት ነው። አሁን እንግዲህ ጓንትሽ እዚህ ድረስ ነች። ጓንቶችና እንደዚህ ስታጥቢ የመረጫጨት ነገር ምናምን አይነካ ተጠንቀቅሽ ነው ማለት ነው። ሁሉን ነገር በጣም በጣም አመሰግናለሁ። እንግዲህ ቀጥልበት። እሺ አሁን ጄል እየተሰራ ነው። እንደምታዩ ጥፍሮቼ ቤት በብዛት ትሪት እያረኳቸው ነው። ግን ያው ዛሬ ፕሮግራም ስላለኝ ግዴታ ጄል መሰራት ስላለብኝ እዚህ መጥቻለሁ። መሰራቱ እንዴት መረጥሽ በዚህ ጊዜ? ያው ብዙ ጊዜ የምሰራው ያው ጄሎችን ነው የምጠቀም የነበረው። ሶ አሁን ላይ ደግሞ ዛሬ እንዳጋጣሚ ሆኖ ፕሮግራሞች አሉኝ። ያው ግዴታ የሆነብሽ ነገር ላይ ሲሆን በጥንቃቄ ከሆነ ምን ማለት አይደለም መሰራቱ። ስለዚህ ከሌላ ጊዜ የተለየ ምን ጥንቃቄ አደረጉልሽ? ያው እንደምታዩ ከበር ጀምሮ አልኮል አርገሽ ነው የምትገቢው። ማክስ ሳታረጊ የትኛውን ቦታ ትንቀሳቀሽ? ያው እንደምታዩ እሷም ማክስ አርጋለች፣ እጇንም ጓንት እየተጠቀመች ነው። አሪፍ ነው ያለው ሁኔታ። እስካሁን ረጃጅም ጥፍር ብዙ ጊዜ ስናረግ ለማጽዳቱ ሳሙና ስንጠቀም ትንሽ ሊያስቸግረን ይችላል። እንዴት ነው ለማድረግ ያሰብሽው? በብዛት ስለምጠቀመው ምንም የሚያስቸግረኝ ነገር የለም። እሺ መልካም፣ አመሰግናለሁ። እሺ አመሰግናለሁ። በጣም ጥሩ ቆይታ ነበር ያደረግነው። ጥንቃቄያችሁ ያለ መሰልቸት እንደሚቀጥል ባለሙሉ ተስፋ ነን። በቤት ውስጥ እንደው ሰው ራሱን እንዴት እግሩን የተለያየ ንጽህናውን እንዴት ትሪት ማድረግ አለበት? በቤታቸው ማስዋብ የሚችሉትን ነገር በሙሉ ለከስተመሮቻችን እየነገርን ነው። ስለዚህ ምክር አገልግሎትን በስልክ ትሰጧቸዋላችሁ ማለት ነው? በስልክ ከጠየቁን በስልክ እንሰጣለን፣ የሚመጡትም እንግዶች እንነግራቸዋለን። እሺ፣ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። መታችሁ ስለጎበኝናችሁን እኛም በጣም እናመሰግናለን። እንዳያችሁት በሴቶች የዉበት ሳሎንና ስፓ በመገኘት ጥንቃቄያቸውን በተመለከተ ያደረግነው ቆይታ ይህንን ይመስል ነበረ። ሌሎችም እንግዲህ በተመሳሳይ ሙያ ላይ የምትገኙ አገልግሎት እየሰጣችሁ የምትገኙ ሁላችሁ ተገቢውን ጥንቃቄ ለደንበኞቻችሁ እንድታደርጉ እንመክራለን። እሁድን በኢቢኤስ ይቀጥላል።